የአማራ ውጊያ ያልተጠበቁ ነገሮችን ይዞ መምጣቱን እንደቀጠልህ ነው መንግስት ጽንፈኛ ሲል የጠራው የፋኖ ኃይል ጉዳይ ከኢትዮጵያ አራት ኪሎ ቤተ መንግስት ተሻግሮ የአሜሪካው ነጭ ቤተ ቁልፍ ባለሥልጣናት መነጋገሪያ አጀንዳ ሆኗል በሰሜኑ ጦርነት ላይ ስማቸው ከፍ ብሎ ሲነሳ የነበረው ማይክ ይህንኑ የፋኖ ኃይል ከጀርባቸው አዝለው ወደ አውሮፓ ጉዞ ጀምር ማለታቸው ደግሞ ለአራት ኪሎ መንግስት ሌላ ዱብዳ ሆኗል ይህን ተከትሉም ሪፖርተር ጋዜጣ ለመሆኑ ጠቅላይ ሚኒስትር አብይ አህመድ ትላንት ከጎናቸው ከነበረውና ሲያሞካሹት የታየው የፋኖ ኃይል ጋር እንደዚህ ለየለ ጦርነት ውስጥ ሊገቡ ይቻሉ ሲል አንድ ጥብቅ መረጃ ይዞ ወጥቷል ከዚሁ ጋር በተያዘ መሪዎች ስልጣንን የሙጥኝ የሚሉት ለምንድን ነው ስልጣን መልቀቅስ የሚያስፈራቸው በሚል አንድ ጥናት ተደርጓል በጥናቱ ላይ ታዲያ የስነ ልቦና ችግር ግንባር ቀደም ሆኖ ቀርቧል እኛም በመረጃን ቀልባችን ሸክፈን ይዘነዋል ሰላም ውድ አንደ አፍታ ሚዲያ ትክታቴዎቻችን ሲሮጡ ይታጠቁት ሲሮጡ ይፈታል ይላል አበው ይህ ብቻ አይደለም አበው ነገርን ከስሩ ውሃን ከጥሩ ማየቱ ደግሞ አሁን ላይ ጃውሳ ዘራፊና ሽፍታ እየተባለ የሚጠራው የፋኖ ኃይል ትላንት ከጠቅላይ ሚኒስትሩ ጋር ምን አይነት ግንኙነት ነበረው ጠቅላይ ሚኒስትር አብይ አህመድስ እንዴት ከዚህ ኃይል ጋር ወደ ውጊያ ገቡ ለሚለው ሪፖርተር ጋዜጣ እንደ ምንጮ ውሃ ኩልል ያለችውን ዘገባ ይዞቷል ለሪፖርተር ጋዜጣ ክታባቸውን የላኩት አቶ አያሌው አስረስ የሚከተለውን ይላሉ እረ ለመሆኑ ሲሉ በጥያቄ የጀመሩት የው ጽሁፋቸው ሚኒስትር ዶክተር አብይ አህመድ ፋኖ ለአማራም ለኢትዮጵያም ኩራት ነው ብለ ያደነቁትን ኃይል እንዴት ከመንግስት ጋር ወደ ግጭት ገባ ሲሉ ይጠይቃሉ አበው ነገርን ከስሮ ማየት እንደሚገባ ይመክራሉ ያለው ይኸው ጽሁፍ ላይ የነገሩ መነሻ ጥቅም 25 ቀን 2013 ዓ ም የጉጀሌ ስባት ጦር በትግራይ ክልል በሚገኘው የኢትዮጵያ መከላከያ ሰራዊት ላይ ድንገተኛ ጥቃት መክፈቱ ነው ይላል በሰራዊቱ ላይ የተከፈተው የሚያስከትለውን ጥቃት ለመከላከል ከሰራዊቱ ጎን ቀድሞ የተሰለፈው ደግሞ በቅርብ የሚገኘውና መከላከያም ደጀኔ ሲል የጠራው የአማራው ኃይል ነው ይላል አሁን ላይ ግን የአማራው ኃይል ጠላት ተብሎ በተለይ ደግሞ ከፋኖ ጋር የለየለት ውጊያ ላይ መገባቶ የግር ሳትን የላሉ የብቻም አይደለም ለፋኖ የሚሰጠው ስም መጨረሻው ግን አያምርም እያሉ ነው በተለይ አሁን ላይ ከአካባቢ በሚወጡ መረጃዎች ከሆነ የፋኖ ኃይሎች ቀድሞ ከተማ ላይ ከባባዱ ጊዎችን ካደረጉ በኋላ ምናልባትም ዘመናዊ ጦር መሳሪያ ታጥቀው ወደ ጫካ ገብተው አሁን ደግሞ የደፈጣ ውጊያ እንደጀመሩ ዘገባዎች ያመላክታሉ እንደ ሪፖርተር ጋዜጣ ዘገባ ከሆነ መንግስት በመልሶ ማጥቃት በአጭር ጊዜ ውስጥ በዚያን በሰሜኑ ጦርነት ላይ መቀሌ ከተማንና ትግራይን በመያዝ ጊዜያዊ አስተዳደር ዘረጋ ይለናል አስተዳደሩን እንዲመሩ ያደረጋቸው ታዲያ የጉጀሌ ስባት ደጋፊዎች ስለነበሩ ጉጀሌ ስባት መልሰው ማንሰራራት ቻሉ ይላል ሁኔታዎች ሙሉ በሙሉ በመለወጣቸው መንግስት ጦሩን ከትግራይ ለማውጣት ተገደደና አወጣ ይለናል አሁንም የመከላከያ ሰራዊት አማራ ክልል ላይ ገብቷል ባህር ዳርን ላሊበላን ጎንደርን ጨምሮ ከተማዎችን ተቆጣጥሪ ያለው ቢለም በተለያዩ ቦታዎች ላይ በተለይ ደግሞ በጎጃምና በምስራቅ ሸዋ ላይ ከባባል የደፈጣ ውጊያ እየገጠመው እንዳለ ይነገራል መቀሌ ላይም ይህ ነገር ተከስቷል ቶ ነበር ወደ ዘገባው ስንመለስ የጉጀሌ ስባት ጦር ከመከላከያ የገፈፈውን በየቦቶ የቀበረውን የጦር መሳሪያ ይዞ አዲስ ወረራ ከፈተ የአፋርና የአማራን አጎራባች ዞኖችና ወረዳዎችን የጦር ሜዳ አደረጋቸው ይለናል ደሴን አልፎ ደብረሲናም ደረሰ ዶክተር ደብረጽዮን ገብረ ሚካኤልም ጦርነቱ እኮ አልቋል እጃችሁን ስጡ የሚል መልእክት ወደ አዲስ አበባ ላኩ ይለናል የአማራ ክልል መንግስት ለውጊያው አቅም ያለው አማራ ክልሉን ከጥፋት እንዲታደግ ሲልም ለህዝቡ ጥሪ ያቀረበ ክተታለው አማራውም አላሳፈረው አራሽ ቀዳሽ ተኳሾ ሆ ብሎ ተነሳለት ይላል ሌተነን ጀነራል ባጫ ደበሌ እናቱ እህቱና ሚስቱ ስትደፈር ዝም ብሎ የሚያይ አማራ ባይወለድ ይሻላል በማለትም ጥሪው ላይ ቤንዝን በማርከፍከፍ አጠናከሩት ይለናል ይኸው ሪፖርተር ጋዜጣ ያወጣው ዘገባ ላይ የአማራ ፋኖም ከያ የተነሳ ወደ ጦርነቱ ገባ ወረራውንም ቀለበሰው የተመተው መከላከያ ሰራዊት ቁስሉን ገና አከመ እዚያው አማራ ክልል ላይ ደጀኑ ሆኖ እንደ አዲስ አንሰራራ የፌዴራል መንግስቱም ወደ አሸናፊነት ተሻገረ የጦርነቱ ማለቂያ እየተቃረበ እየመጣ እያለ ፋኖ ዘራፊን የሚል ክስ ተከፈተበት ይለናል ውስጠ ወይሯዋን ሲጀምረው ሪፖርተር ጋዜጣ በዘገባው ላይ በዚህ የተነሳም 11 ሺ ፋኖዎች ወደ እስር ቤት ተወረወሩ ይላል እስከዛሬ ደረስም አንድም ፋኖ ጥፋተኛ ሆኖ ተገኝቶ ተቀ ጣ ሲባል አልሰማውም ይለናል ለሪፖርተር ጋዜጣ ጽሁፉን የላከው አያሌው ጥቂት ቆይቶ ደግሞ ፋኖ ጥቁር ክላሽ የታጠቀው መከላከያን እየነጠቀን የሚል ውንጀላ ተጀመረ ውንጀላውን ጠቅላይ ሚኒስትሩም አጠናከሩት ይላል ይሁን እንጂ ፋኖ መሳሪያ የታጠቀው ከጉጀሌው ስብት ማርኮ መሆኑን ቢገልጽም ሰሚ ግን አላገኘም ነው ችግሩን ይበልጥ አባባሶ ደግሞ በመንግስትና በጉጀሌ ስብቶች መካከል በ ደቡብ አፍሪቃና በኬንያ የተደረጉ ስምምነቶች አተገባበር ነው ይለናል የወልቀይ ጠገዴ ሰቲቱ መራ እንዲሆም የራያ አላማጣዝ በጉልበት ወደ ትግራይ ተከልለናል አማራነታችን ታውቆ በአማራ ክልል ውስጥ መግባት አለብን የሚል የቆየ ጥያቄ እንዳለው ከጦርነቱ በኋላ በአማራው ክልል ስር የሚገኝ መሆኑን የአካባቢውን ችግር ለመፍታትም ከፍተኛ ቦታ ጉዳዩ እንዳለው የመንግስት ተደራዳሪዎች ልብ ያሉበትና የተዘጋጁ በት ነበር ለማለት አይቻልም ብሏል የነገር መነሻውም እዚህ ላይ ነው የደቡብ አፍሪካውን ስምምነት ተግባሬ የሚያደርጉትን ዝርዝር እቅድ ለማውጣትም ናይሮቢ የተገኙት ፊልድ ማርሻል ብርሃኑ ጁላ የጉጀሌ ስባት ጦር ትጥቅ የሚፈታው በክልሉ ያሉ ሌሎች ኃይሎችም ከክልሎ ከማውጣት ጋር ጎን ለጎን ነው የሚል ውል መግባታቸውን የጉዳዩን አስቸጋሪነት ያለመገንዘብ ማሳያ ከመሆኑም በላይ መንግስትን ለምዕራቢያን ግፊትን እንዲጋለጥ እንደ እንዳደረገው ማስገንዘብ ተገቢኔ ይላሉ ይህ የስምምነቱ ክፍል በአጎራባቸው የአማራ ህዝብ ዘንድ በበጎ እንዳልታየም መታወቅ አለበትም በትግራይ የጊዜያዊ ክልል መንግስት ምስረታ ጠቅላይ ሚኒስትሩ ለአቶ ጌታቸው ረዳ አሳልፈው መስጠታቸውና ጉጀሌ ስባትም እንዲያንሰራራ ያደረገ ሲሆን የህልውና ስጋት ላይ ወድቅ ያለው ብሎ ለሚያምነው የአማራ ህዝብ ደግሞ የበለጠ ስጋት የሚደቅን ሆነ አማጺ እስካልሆነ ድረስ በአ አንድ ሀገር መንግስት ከመከላከያ ና ከፖሊስ ውጭ የታጠቀ ኃይል መኖር እንደሌለበት እሙን ይላል ለፋኖም ይህ ሀቅ ይጠፏል ተብሎ አይታሰብም ሆኖም ግን ውስጠ ዌራው ይህ አይደለም ጥቅም 2015 ዓ ም ላይ ስምምነት ተፈርሞ በመጋቢት ወር ከሌሎች ክልሎች በፊት የመጀመሪያው ሆኖ የአማራ ልዩ ኃይል ና ፋኖ ከፈለገ ወደ መከላከያ ከፈለገ ወደ ፌዴራል ፖሊስ የክልል ፖሊስ እንዲገባ ካልፈለገም ደግሞ ወደ አካባቢ እንዲመለስ መመሪያ ተላለፈ ይለናል ክልሉ የህሉና ስጋት አለበት ብለው የሚያምነው ፋኖች ግን ትእዛዙን በቅንነት ለመለየት ና ለመተግበር ተቸገሩ ይለናል ሪፖርተር በዘገባው ላይ በኦሮሚያ ክልል ምስራቅና ምዕራብ ወለጋ ዞኖች አማራው በየዞኑ እየተለየ ሲገደል የአዲስ አበባ መግቢያ ጉሀጽዮን አካባቢ የታፈነ ገንዘብ ሲጠየቅበት መክፈል ያልቻለው ድሃ አማራ ሲገደል አጣዬ በተደጋጋሚ ስትወረር ስት ገፋ ምንም ያላደረገው የፌዴራል መንግስት ክልሉንና ህዝቡን ከአንድ አይነት አደጋ ይታደጓል ብሎ ለማመንና ተስፋ ለማድረግ የሚያስችል አልሆነም ይላል ፋኖች ለወገናችን መቆም ያለብን እኛንን ብለው ጸኑ ውሳኔውን በኃይል ለማስፈጸም በተነሳው መንግስትና በፋኑ ኃይሎች መካከል ግጭት ተከሰተ አንደኛው ሌላውን ለማስጠላትና ለማጥላላት የፕሮፖጋንዳ ዘመቻ ከፈተ ይላል ሪፖርተር ጋዜጣ በዘገባው ላይ መንግስት ፋኖን ዘራፊና ቀማኛ አድርጎ መቁጠር ጀመረ ያም ብቻ አይደለም በስሞቾቹ ጃውሳ የሚል ስም ሰጠው ይለናል ከወዲያ በኩል ደግሞ መከላከያ ላይም የኦሮሞማ ጦር የሚል ስም ተጫነበት ሁለቱም ለእኔ ልክ ያልሆኑ ተግባራት ናቸው የሚለው ጻፊው ማጥላላቱና ስማትፋቱ ችግሩን ቢያባብሰው እንጂ እንደማያቃልለው የታወቀን ይላሉ መንግስት ነፍጠኛ ትምክህተኛ ጽንፈኛ የሚሉ ስሞች በአማራው ያደረሱትን ፖለቲካዊ ኢኮኖሚያዊ ማህበራዊና ስነ አእምሮ ጉዳት መለስ ብሎ ማየት አለበት ይላሉ ጃዊሳምን እያስከተለ እንደሆነ ደግሞ እያየን ነው ከመከላከያ ጎን ተሰልፎ በአንድ የጦር ግንባር የተዋጋን ፋኖ እንዴት ጠላት እናድርገው መንግስት ራሱን ደግሞ ደጋግሞ መጠየቅ ይኖርበታል በኃይል ለመፍታት የሚደረገው መጣደፍም መግታት ይገባዋል በክልሉ ከሚገኙ የከተማ ነዋሪዎችም ሃይማኖታ አባቶች ከሀገር ሽማግሌዎች ጋር የሚደረገው ውይይትና ስብሰባም ቢሆን ከዚህ ቀደም በሌሎች አካባቢዎች ተደርጎ ውጤት እንዳላመጣ ሁሎ በአማራ ክልልም ያመጣል ብዬ እኔ አላምንም ይላሉ እዚህ ላይ አንድ ነገር ደግሞ ይሰመርበታል አሁን በፋኑ ኃይሎች ላይ የተያዘው አቋም በቀጥታ ወልቃየትን የሚመለከት በመሆኑ በፕሬዝደንት ኢሳያስ አፈወርቂ በኩልም ነብር የሚሉ ጥያቄዎች ተደጋግሞ ይነሳሉ በተለይ ደግሞ ይኸው የአማራ ኃይሎች የነገር መነሻ ነው ብለው የሚያስቡትን የሰላም ስምምነት የተባለው በደቡብ አፍሪካ በፕሪቶሪያ ከተማ ላይ የተደረገው ስምምነት ኢሳያስ አፈወርቂ ያ ስምምነት ሳይሆን መቃብር ውስጥ የገባችው ወያኔን ዳግሜ ማስነሳት የአሜሪካን ተልእኮ ማስፈጸም ነው ሲሉ ወዲያው ነበር እርሳቸውም ይህን ነገር እንደማይቀበሉት ያሳዩትም አሁን ነገሩ ለዚህ ነው በእንቅርት ላይ ጆሮ ደግፍ አሊያም ደግሞ የግርሳት የሚያደርገው ፕሬዝደንት ፕሬዝዳንት ኢሳያስ አፈወርቂ ምድንበራቸውን ዘግተዋል ፕሬዝደንት ኢሳያስ አፈወርቂ ወያኔን እንደ እጅ መዳፋቸው ያውቋታል ይባላል አሁን ላይ እንደሚታየው ከሆነ የፌዴራል መንግስቱ ከዋ ኃይሎች ጋር እጅና ጓንት ሆኖ እንዲሁም አንድ ዘገባዎች በተለይ ደግሞ አዲስ ማለዳ ባወጣችው ዘገባ ላይ በአወዛጋቢ ቦታዎች ላይ መከላከያ ሰራዊትን ሽፋን አድርገው የህዋ ታይሎች ተደጋጋሚ ጥቃት ሞክረውብናል የሚል ዘገባ ይወጣል አሁንም እንደ አዲስ ይቀጥላል ይችላል እንደ ሪፖርተር ዘገባ ከሆነ ግን በየቀኑ የሚጠፈው የሰው ህይወትን የማዳን ኃይል ያለው መንግስት ነው ሰላም እጁ ላይ ነች ያለችው ይላል መንግስት ለሰላም መቆሙን በተግባር ማሳየት አለበት ይላል የሀገር ሽማግሌ የሆኑ የሃይማኖት አባቶች ችግሩ በመግለጫ ሊፈታ እንደማይችል ማወቅ ይኖርባቸዋል ወደፊት መጥተው አንተምተው አንተምተው ቁጭ ብላችሁ ተነጋገሩ ተደራደሩ ማለት አለባቸው መንግስትም ልብ ይገዛ ዘንድም ሊመክሩት ግድ ነው እየተባለ ነው ደርግ የወደቀው ይላል በመጨረሻ ስንኙ ላይ ደርግ የወደቀው እኮ ጥቂት ወንበዴዎች እያለ ሲያና ንቅነው ብልጽግናም ሆነ ጠቅላይ ሚኒስትር አብይ አህመድ ከእርሱ መማር ይኖርባቸዋል ሲል ምክር ሀሳቡን ለግሶ ነው ሪፖርተር ጋዜጣ ሰሚ ጆሮ ካለ አስተዋይ አእምሮ ካለ ነገሩ በአጭር ይፈታ በዚህ መንገድ ግን ኢትዮጵያ ትጠፋለች ሲል መልእክቱን ያስተላለፈው አንድ ሀፍታዎች ነን ሰላማችሁ ይብዛ ሀገራችን ኢትዮጵያ ይሰውርልን በደናቆዩን ጤና ይስጥልኝ